በፍቃዱ ኃይሉ ስቱዲዮችን ድረስ ሀሳብ ልታጋራን ስለመጣህ በጣም አመሰግናለሁ። እንኳን ደህና መጣህ። እንኳን ደህና ቆያችሁኝ። በጣም እናመሰግናለን። በድጋሚ የተቃውሞ ንቅናቄና ሰላማዊ ትግልን ላይ ነው ሀሳቦችን የምናነሳው። ቅድሚያ ብናነሳው የምወደው ነገር ምንድን ነው፣ በቅርብ ጊዜ እንግዲህ እንደ ሀገር ያጋጠመን ችግር አለ እና በእንደዛ አይነት ችግሮች መካከል ደግሞ የተለያዩ የተቃውሞ ንቅናቄዎች ነበሩና የገጠመው ያለመረጋጋቱና ይደረጉ የነበሩ የተለያዩ እንቅስቃሴዎች፣ ተግባራቶች አሉና እነሱ ነገሮች የሰላማዊ የትግል ስልት ናቸው ማለት ይቻላል። የሰሞኖቹ በጣም በሚያሳዝን ሁኔታ አመፅ ናቸው ሊባሉ የሚችሉት። አመፁም ያው ነውጥ የተሞላ ነው። እንደሰማነውም እንዳየነው በቪዲዮ እና በተለያዩ ከወዳጆቻችን ጋር ተደዋውለን እንዳየነው እና እንደሰማነው በጣም ከፍተኛ ነውጥ፣ ሃይማኖትን መሰረት ያደረገ ብሔርን መሰረት ያደረገ በጣም ከፍተኛ ነውጥ፣ የንብረት ውድመት፣ የህይወት ማጥፋት እና ወዘተርፈ የተደረጉ ናቸው። ምናልባት ከዚህ ጀርባ ያሉ ሰዎች አንድ የሆነ ግሩፕን ያጠቁ ሊመስላቸው ይችላል። ግን ኢቨንቹዋሊ ወይም የተቃውሞ መነሾ ውስጥ የሆነ መነሻ እንኳን ቢኖር ያንን ለማዳመጥ ፍላጎት እስከምታጭ ድረስ፣ አፒታይትሽ እስከሚዘጋ ድረስ በሚዘገንን እና በሚያጸይፍ መልኩ የተደረገ ነውጥ ነው። እኔ ያየሁት እሱ ነው። ሰላማዊ ነው የሚደረጉት እንቅስቃሴዎች ሰላማዊ ናቸው፣ ሰላማዊ ትግል ስልትን የተከተሉ ናቸው ሲባል ምን ማለት ሰላማዊ ትግል ስልት የሚለው ነገር እንዴት ነው አንተ የምትገልጸው? ሰላማዊ ትግል ማለት የሰዎች ላይ አካላዊ ጥቃት የማይደርስበት እና ንብረትም የማይወድምበት ማለት ነው። እና ምናልባት ስለ ሰላማዊ ትግል ካወራን የሰላማዊ ትግል አባት ነው የሚባለው ጂን ሻርፕ የሚባል ሰው ነው። እና እሱ በጣም ጽፎበታል እና በተለይ ፍሮም ዲክታተርሽፕ ቱ ዲሞክራሲ የሚባል መጽሐፍ አለው። አልበርት አንስታይን ኢንስቲትዩት ውስጡ ነው ያዘጋጀው። በጣም በጥልቅ የዳሰሰበት ነው። እንደውም የሰላማዊ ትግል 200 አማራጮች የሚል ሊስቶች አሉት፣ ከ200 ይበልጣሉ። መጨረሻ ላይ መጽሐፉ መጨረሻ ላይ የሚዘረዘሩት እነሱ ናቸው። ግን ዞሮ ዞሮ በሶስት ይከፍላቸዋል እነዚህን የሰላማዊ ትግል አካሄዶችን እና የመጀመሪያው ፐርስዌሽን ነው የሚለው ወይም ማሳመን ነው የሚለው። ስለዚህ የምትቃወሚው አካል አለ፣ ያንን የምትቃወሚውን አካል እንደ ተሳሳተ መንገር ወይም ደግሞ ተከታዮች የምታያቸው ሰዎች ይኖራሉ፣ ተከታዮችሽን ማሳመን ነው። እና እነዚህ ነገሮች ለምሳሌ ሚዲያን በመጠቀም ኤዲቶሪያልስ በመጻፍ ሊሆን ይችላል። ለተለያዩ ሚዲያዎች ደብዳቤ ጽፈሽ ትልክ ያለሽ እንደገና የፒቲሽን ማሰባሰብ የመሳሰሉ በጣም ብዙ አማራጮች አሉ ለማሳመን። አንደኛ ይሄ የምትቃወሚው አካል ከምትቃወሚው ድርጊት እንዲቆጠብ፣ በሌላ በኩል ደግሞ ሌላ ተከታዮችሽ ግፊቱን እንዲጨምሩ፣ እነሱ ስለምን እየታገልሽ እንደሆነ እንዲገባቸው የማሳመን ስራ ማለት ነው። የመጀመሪያው እሱ ነው። ይሄ ካልሰራ አላደምጥም ካለ ያ ኢላማ የተደረገው አካል ቀጣዩ እንትን የሚሆነው ደረጃ የሚሆነው አለመተባበር የሚባለው ነው። የሰላማዊ እንትን አካል ነው። አለመተባበር ማለት ኢኮኖሚክ የሆነ አለመተባበር። ለምሳሌ ያክል እነዚህ የምትታገያቸው ሰዎች ወይም አካላት ወይም ተቋማት ምንድን ነው ኢኮኖሚካል የሚያጠነክራቸው ነገር? እንዴት እነሱን በኢኮኖሚካሊ ማዳከም ይቻላል? ቢያንስ የራስሽን ከአንቺ ኢኮኖሚ ጥቅም እንዳያገኙ በማድረግ ማለት ነው። ማህበራዊ ድጋፍሽን እንዳያገኙ በመንፈግ። ስለዚህ አልተባበርም ከእናንተ ግፍ ጋር፣ ከእናንተ ጭቆና ጋር፣ ከእናንተ ጥፋት ጋር፣ ከእናንተ አካባቢ መበከል ጋር ምናምን ወዘተ። ከዛ በስተ መጨረሻ የሚመጣው ጣልቃ ገብነት ነው። ስለዚህ አልተባበርምም እያልሽ እንደገና ለማሳመንም ሞከረሽ፣ ሁሉንም ነገር ተጠቅመሽ፣ ግን ያ ኢላማ የተደረገው አካል እምቢ ብሎ ፕሮባብሊ በኃይል ተጠቅሞ መብት መጨቆን ወይም የተለያዩ ጥፋቶችን ማድረስ በአካባቢ ላይ፣ በማህበረሰብ ላይ እና በተለያዩ ነገሮች ላይ ሲያደርግ ያንቺን ያሳመንሻቸውን ሰዎች ሞቢላይዝ ያደረግሻቸውን ሰዎች ይዘሽ ኢንተርቪን ታደርጊያለሽ። ስለዚህ ይሄ ኢንተርቬንሽኑን ራሱ ምን ይለዋል? ኖን ቫይለንት ኢንተርቬንሽን ነው የሚለው፣ አመፅ አልባ ጣልቃ ገብነት ነው የሚለው። እንደዚህ እንደዚህ ነው እንጂ ንብረት ማውደም ማንንም ሲጀመር አይጠቅምም። በተለይ ደግሞ በእኛ ሀገር በተለይ እያየናቸው ያለ ነው፣ በተደጋጋሚ ህይወት ማጥፋት ድረስ የደረሱ ናቸው ብዙ። በነገራችን ላይ ባለፉት አመታትም ራሱ የነበሩ በጣም ብዙ ሰላማዊ ትግል
ምሳሌዎች ነበሩ። ስለዚህ ከሰሞኑን በነበረው አለመረጋጋት በነበሩት ብዙ ቀውሶች መሃል ተጠያቂው ማን ነው? ለወደመው ንብረት ሊሆን ይችላል፣ ለጠፋ ህይወት ተጠያቂው ማን ነው? እንግዲህ ይህንን በደንብ ጥልቅ መረጃ ያስፈልጋል። እኔ አሁን መንግስትና ከዛ ደግሞ የዛ አስተባባሪዎችን ነው ተጠያቂ ናቸው ብዬ የምለው። መንግስት ለምንድን ነው ተጠያቂ ነው የምለው? መንግስት በኃላፊነት ጸጥታ የማስከበር ግዴታ አለበት። ስለዚህ በዛ አካባቢ ላይ በተለይ እነዚህ ከፍተኛ የሰብአዊና የቁሳዊ ጉዳት የደረሰባቸው አካባቢዎች ውስጥ የመንግስት የጸጥታ ኃላፊዎች ምን እየሰሩ ነበር? ለምንድን ነው ቶሎ ያልደረሱት? ምንድን ነው የጎደላቸው? ስለዚህ በትክክል በወቅቱ እርምጃ ወስደዋል ወይ የሚል ጥያቄ መጠየቅ አለበት። ስለዚህ ኃላፊነቱን በአግባቡና በወቅቱ ያልተወጣ የመንግስት ኃላፊ ካለ ተጠያቂ መሆን አለበት። በተጨማሪም ደግሞ ይህንን ነገር በቁጥጥር ስር ለማዋል አመጾቹን በቁጥጥር ስር ለማዋል የተወሰደው እርምጃ ላይ ያልተመጣጠነ የኃይል እርምጃ በመንግስት ወገን ተወስዶ ከሆነም እንደዛም ከሆነ ተጠያቂ መሆን አለባቸው። ከዛ ውጭ ደግሞ እነዚህን ነገሮች በተለይ በነውጡ ደግሞ የተሳተፉት እነማን ናቸው? ከማህበረሰቡ ጋር በመተባበር የሚሆን በተገኘው መንገድ በሙሉ በነውጡ የተሳተፉ ሰዎች በሙሉ በፍትሐዊ የህግ ሂደት መዳኘት አለባቸው። ከዛ ቀጥሎ ደግሞ እነሱ ያስተባበሩ ሰልፎች ምናምን አሁን ልታነሳልኝ ነበረ፣ ሰልፎች የተቃውሞ ንቅናቄዎች ምናምን ሲካሄዱ የራሳቸው የሆነ ጠሪ አካል ያስፈልጋል፣ ኃላፊነትን የሚወስድ እነሱም በዚህ ላይ ምን ያክል አስተዋጽኦ አላቸው ተጠያቂነታቸው? ወደ እነሱ ይመጣሉ። በነገራችን ላይ የድርጊቱ ፈጻሚዎች ቀዳሚ እንትን ነው መሆን ያለባቸው። ምክንያቱም አንደኛ ይሄ ኤጀንሲ መንፈግ አግባብም ስለማይሆን ነው። ኤጀንሲ መንፈግ ማለት ግለሰቦቹ አድራጊዎቹ እከሌ አሳስቶኝ ነው የሚል ሰበብ አስባብ መጠቀም ምንም፣ ምክንያቱም እንደ ሰው ሁሉም ሰው ጭንቅላት አለው። የሌሎች ሰዎች ህይወት መጥፋት፣ አካል መጉደል፣ ንብረት መውደም አያሳስበኝም፣ አይገባኝም፣ ምክንያቱም የተነገረኝ መልእክት ይበልጣል የሚል ከሆነ ይህንኛው ምንም ምልሽ ልታዳምጭውም የሚገባ ምክንያት አይደለም። ለዛ ነው አንደኛ እነሱን ያስቀድምኳቸው። ከዛ በኋላ አስተባባሪ ይኖራሉ በየሰፈሩ። እነዚህና ኃይሎች የሚያስተባብሩ አካላትም ካሉ እነሱም ቢሆኑ መጠየቅ አለባቸው። እውነቱን ለመናገር በአሁኑ ደግሞ ያየ ነው፣ ኢቭን በቴሌቪዥን ሳይቀር ጥሪ እያስተላለፉና ጥቃቶቹና ነውጦቹ እንዲባባሱ ያደረጉ አካላት አሉ። እኔ በግሌ በጣም የሀሳብን የመግለጽ ነጻነት ሌሎችን እስከ ማበሳጨት ድረስ መከበር አለበት ብዬ አምናለሁ። ነገር ግን ሌሎችን የምልሽ ያለ ጭቅጭቅና ያለ ንትርክ ወይም አንቺን የማይመችሽን ነገር እስከ መንገር ድረስ የማይደርስ ነጻነት ብዬ አልቆጥሮም። ግን አንቺን ጥቃት እንዲደርስብሽ የመጥራት መብት ግን ሊኖረኝ አይገባም። አንቺን የማግለልም ይሁን የአካላዊ ጥቃት ይሁን ንብረትሽ ላይ ጉዳት የሚያደርስም ቢሆን የሚያደርግ ጥራት እንትን ምን አይነት ህሊና ራሱ እንደሆነ አይገባኝም። የተቃውሞ ሀሳቦችን ስናነሳ ተቃውሞ በጣም አስፈላጊ ነው። የተሻለ ነገርን የተሻለ ሀገርን ለመገንባት የተሻለ ማህበረሰብን እስከ መፍጠር እስከሆነ ድረስ አላማውና ግቡ ተቃውሞዎች አስፈላጊ ነው። በተለይም ደግሞ በዲሞክራሲ ስርዓት ግንባታ ውስጥ ተቃውሞ መኖሩ እንደ አንድ ጥሩ ማሳያ ሆኖ ይገለጻል። እና የእኔ ጥያቄ ምንድን ነው፣ የተቃውሞ ገደቡ እስከምን ድረስ ነው? ነው ጥያቄ እስከምን ድረስ ነው ገደቡ? ከአመፅ መለስ ነው ማለት በአመፅና በነውጥ የሚመጡ እንትኖች ምራሱ ትሩፋቶች ካሉ ብዙ ጊዜ እኔ እንትን ፖዘቲቭ ናቸው ወይም አወንታዊ ትሩፋቶች ናቸው ብዬ አላስብም። ምክንያቱም ለምሳሌ እኔን ነፃ ለማውጣት እዚህ ጋር ያለ ሌላ ሰው ከተገደለ እኔ ነፃ ወጣው ማለት አይቻልም። ሰውን በመግደል ሌሎችን ሰዎች ነፃ ማውጣት ይቻላል ብዬ አላስብም። ግን ስትሮንግ ከዛ ውጪ በጣም ብዙ ተቋማት አንቺን ዲስኮምፎርት የሚያደርጉ ንግግሮችን ልናገር እችላለሁ። ብዙ ሰፊ ማህበር መስርቼ ለምሳሌ አንቺን እሽጨቋኝ ብዬ ካሰብኩኝ ከአንቺ ጋር አልተባበርም ልል እችላለሁ። እንደዚህ አይነት ነገሮች ሊኖሩ ይችላሉ። ግን አካላዊና ያልተገባ ስነ ልቦናዊ ለምሳሌ ስነ ልቦናዊ ጫናም ቢሆን በነገራችን ላይ እንትኑ ለምሳሌ ይሄ ከተቃውሞ የሚመነጭና ግን ዝም ብሎ በኮሌክቲቭሊ አንቺን ለምሳሌ ሴት ስለሆንሽ ሴትነትሽን ብቻ መሰረት አድርጌ አታክ ላረግሽ ከሞከርኩኝ በንግግርም ቢሆን ያ ራሱ ገደብ አለው። የኢቭን በዓለም አቀፍ ህግጋት መሰረት ሀሳብን የመግለጽ ነጻነቶች ዘርን፣ ጾታን፣ ሃይማኖትን
وزترفة يمسح السلو نجروتشن مسارات بمدرج لمجلل لمجلل ميداركش وين لا تكافي ميداركش نجدر كتناجركون يا جدبالو جاكباب لاستيك جبال بلو انترناشنال كونفينانت فور سيفيل نا بوليتيكال رايتس لايس ادكامي تو بيرميت سما ماتش باتشو ناتشو سلازي انزين يتقامو جدب اندالو كتسما مان جدبوچن كن يمنجدب باتشو سرااتوچو بهجناو برينسيبل لو مندنو يسرابت يالو نجر በነገራችን ላይ እኔ ሰዎች ራሳቸው እንደዚህ እነዚህ ገደቦች የሚያልፉት ሰዎች ራሳቸው ሲያልፋቸው ይታወቃቸዋል ብዬ አስባለሁ ግን አንዳንድ ጊዜ በ ሞቭመንታሊቲ ወይም የአንዳንዴ የሆይ ሆይታ ስሜታዊነት ይነዳቸዋል አንዳንድ ጊዜ የስልጣን ጥም ይነዳቸዋል ሌላ ጊዜ ደግሞ ተራብሽሽቆችና እንደዚህ የመሳሰሉ ግን ብዙ ምክንያቶች ሊኖሩ ይችላሉ ስለዚህ ከሞራል መመንጨት አለበት የግል መርሆቻችን እኛ ላይ ሊደረጉብን የማይገቡት ነገሮች ሌሎች ላይ ካለማድረግ በጀመራለ ብርት ማለት ነው ስለዚህ በዛ መልኩ ነው ፍትህ ልናገኛት የምንችለው አለበለዚያ እኛ ለሌሎች አልሰጠነውን ነገር ከሌሎች መጠበቅም አግባብ አይሆንም የምጀመረው ይሄ ግን ዞሮ ዞሮ የትኛው ማህገር በህግና በስርዓት ነው መመራት ያለበትና ብዙ ጊዜ ለዲሞክራሲያዊ ስርዓት በነገራችን ላይ ከህግ ማስከበር ጋር ምንም የሚጋጭበት ነገር የለውም ወንጀል ወንጀል እና ዲሞክራሲያዊ ስርዓት ልንገነባ የሚያስፈልገን ከሆነ የህግ የበላይነት የዲሞክራሲ አንዱ ቁልፍ መርህ ነው ስለዚህ በህግ አግባብ የተደነገጉ መደረግ ያለባቸውና መደረግ የሌለባቸው ነገሮች አሉ ስለዚህ ያ ህግ በጋራ ይወጣው ፍትሃዊ ካልሆነ ህጉን ራሱ መታገል ይችላል በነገራችን አንደኛ ትግል የሚያስፈልገው ፍትሃዊ ነገሮች ዓለም ላይ በበቂ ሁኔታ ስለሌሉ ነው ያሻሻል ስትጃለሽ እንጂ ባንድ ጊዜ ሁሉንም ማግኘት የሚቻልበት ነገር የለም ስለዚህ ለዛ ነው ህጉ ራሱ ፍትሃዊ ካልሆነ ይፍትሃዊ ነው ይያሉ መታገል ይቻላል ለምሳሌ ደቡብ አፍሪካውያን ሲያርጉ የነበረው አፓርታይድ ጊዜ ነጮችና ጥቁሮች አንድ ሬስቶራንት ውስጥ መገልገል አይችሉም የፐብሊክ ሬስቶራንት ቶይሌቶች ውስጥም እንደዚሁ አንድ ላይ መገልገል ስለማይችሉ ያንን ለመጣስ ኤኤንሲ የተባለው ድርጅት ማስተዋቂያው ላይ ያወጣ ነበር ማለት ነው ይፈታዊ ስለሆነ ህጉ ግን ይሄ ምንም አመጽ የለውም ለምሳሌ የፐብሊክ ቶይሌቶች መግባት አይቻልም ጥቁር ከገባ 24 ሰዓት ይታሰራል ስለዚህ በጎ ፈቃደኛ የሆነቻ 24 ሰዓት ለመታሰር ግቡ ይላሉ ስለዚህ ህጉ ይፈታዊ ስለሆነ እየታሰርንም ቢሆን እንጥሰውና ከዛ በኋላ እንዲከበር እናደርጋለን እንዲሻር እናደርጋለን ነው እንጂ ለምሳሌ ሄደን እነዛን ፐብሊክ ቶይሌቶች ወይም ፐብሊክ ሬስቶራንቶች እናቃጥላለን ወይም እንደዚህ እናደርጋለን አላሉ በርግጥ አፓርታይድንም ሌሎችም ስርዓቶች ሲታገሉ አመጾች አልነበሩም ማለት አይደለም ግን አመጾቹ አይደሉም ውጤት የሚያመጡት የሚለው እንደውም የምትቃወሚውን አካል አትደራደሩ አመስዮን ራሱን ወደ መከላከል ይገባል ማለት ነው ወድንጋጥ ስለዚህ ያዘው ይዞታውን አይለቅም ኃይሉን አያቀዘቅዝም የባሰ ሰጣገባ ውስጥ ነው የሚገባው ማለት ነው ብዙ ጊዜ አንድ ኃይል ያለው አካል ሊሸነፍ የሚችለው በሰላማዊ መንገድ ከመጣሽበት ብቻ ምክንያቱም ምንም ሊያረጋሽ አይችልም ያን ጊዜ ደጋፊዎችም ይበዛሉ አድማጮችም ይኖሩሻል ግን ኃይል ካለው አካል ጋር በኃይል ጋጠባሉ ብለሽ ስትገቢ ሜዳውን መረጥሽ ማለት ነው ተሸናፊ አንቺ ሆነሽ ነው የምትጨርሹ ሌላው ማንሳት የምፈልገው ነገር ምንድነው መቃወም እንግዲህ መብት ነው አለመቃወም መብት ነው አይደለ በዚህ በተቃውሞ ንቅናቄ ውስጥ መቃወም መብት እንደሆነ አለመቃወም መብት መሆኑ ምን ያክል ተገንዝበናል ምን ያክል እንደዛ አይነት እንቅስቃሴዎችን እያየን ነው ኒውትራል መሆን አይቻልም እንዴ አው ስኖ አሁን አንዱ ትልቁ ችግር persuasion ያስፈልጋል ያለበት ምሱ ነው በነገራችን ላይ ጂን ሻርፕ በዛ መልኩ አስቀመጠው እንጂ ሌሎችም እነ ማርቲን ሉተር ኪንግም በጥቁሮች የነጻነት ንቅናቄ ጊዜ አሜሪካን ሀገር የተጠቀሙበት ነውና መጀመሪያ ማንቃት ያስፈልጋል ነው የሚሉት ስለዚህ awareness creation ነው የመጀመሪያው ስቴፕ ነው ስለዚህ መጀመሪያ በደል የሚባለው ነገር ለካል ተስማማን ጭቆና ምንድነው እንዴት ሊወገድ ይችላል የሚለው ላይ በቂ ንቃተ ህሊና እና ግንዛቤ ከሌለ ምንም ትግሉ የትም ሊደርስ አይችልም ከዛ በኋላ መደራጀት ያስፈልጋል በአግባቡ ድርጅት ያስፈልጋል ያንን ከግብ የሚያደርስ ምክንያቱም እንትን ፕሮቴስት ፓቲክ የሚባላል ሁልጊዜ ተሰልቻለሽ እኮ በየቀኑ ነው አሁን ምደግፈው እንኳን ሐሳብ ቢሆን በየቀኑ ተቃውሞ ብጠራ ይሰለቸኛል ኑሮዬም መኖር አለብኝ ስራዬም መስራት አለብኝ
ስለዚህ መደራጀት ያስፈልጋ የኦርጋናይዜሽን በየጊዜው ፕላን ያደረገ ቀስ በቀስ ይሄንን ነገር ከግብ አድርሳለሁ የሚል ማለት ነው። ከዛ በኋላ ሙቭመንቱ በትክክል ተግባራዊ ይሆናል። ስለዚህ አሁን ዘሎ የሚሄድ ነገር ሁላ ችኮላ አሁን ምን እንደሆነ ራሱ የሚፈልገው አላውቅም። ግን ኤኒዌይ ለምሳሌ ያክል የቤት ውስጥ ቆዩ ማለት የሰላማዊ ትግል ዘዴ ነው። ግን ያንን በማሳመን ነው እንጂ በማስገደድ ካደረግሽው ትግል አይደለም ማለት ነው። ዞሮ ዞሮ የምትቃወሚው አካል ፕሮባብሊ የሆነ ነገር አስገድዶኛል እያልሽ ነው የሚሆነው፣ ግን አንቺም እያስገደድሽ ነው ማለት ነው። ለምሳሌ አሁንም ወደ አሜሪካ ልመለስሽ እና የሰላማዊ ትግል በጣም አንዱ ሞንትጎምሪ ባስ የሚባል ነበረ ሮዛ ፓርክስ ከእንትን ነጮች የሚቀመጡበት እና ጥቁሮች የሚቀመጡበት የተለያየ ስለነበረ እሷ ተነሽ ስትባል አልነሳም በማለቷ ምክንያት ታስራ ከዛ በኋላ እሷ ስትፈታ አድማ ጠሩ። ከዚህ በኋላ ጥቁሮች በሞንትጎምሪ ባስ አንሳፈርም የሚል ማለት ነው። ከዛ በኋላ ሁሉም ጥቁሮች አድማውን ተቀላቀሉ። ምክንያቱም በደሉ ስለተሰማቸውና ስላመኑበት እንጂ ተገደው አይደለም። ያኔ በብዛት የንግድ ባሶች ናቸው። የንግድ ባሶቹ ባለቤቶች ደግሞ ነጮች ስለሆኑ ኢኮኖሚካሊ በጣም ስለተጎዱ ያ ህግ እንዲሻር አብረው ሶሊዳሪቲ ያሳዩ ማለት ነው። ስለዚህ በመጀመሪያ ማመን አለባቸው ይሄ የተቃውሞ መንስኤ ምክንያት ለምንድን ነው የሚያስፈልገው? ያስፈልገናል ወይ? በእርግጥ ልንቃወም የሚገባ ችግር አለ ወይ ብለው ተስማምተው መሆን አለበት። ስለዚህ እሱ ጥሩ ሀሳብ ነው። ሳያሳምኑ ቤት ውስጥ ቆዩ። ከዛ ከቤት የምትወጡ ከሆነ እንደዚህ እናደርጋቸዋለን ከተባለ ይሄንኛው አድማ አይደለም ሰላማዊ ተቃውሞ ማለት ነው። አዎ፣ ቅድም ስትገልጽልኝ ነበረ ምንድነው የሰላማዊ ትግልን አስመልክቶ ሀሳቦችን ስታነሳልኝ አንዱ ነገር የተቃውሞ የሚጠራው ሰውዬ ያንን ሀሳቡን የሚጋሩት አላማውን የሚደግፉት ሰዎች በማሳመንና በተግባር በማሳየት ድጋፍን አግኝቶ መቀጠል ይችላል እያልከኝ ነበር። እና ከኛ ሀገር ከፖለቲካ ባህል አንጻር እንየውና እንደዚህ አይነት ነገሮች ምን ያክል ታስተውላለህ አንተ? እኔ የሚመስለኝ አሁን ከቅርብ ጊዜ ወዲህ በጣም ቫይለንት የበዙት ከቅርብ ጊዜ ወዲህ ነው እና ትንሽዬ እድል ሲያዩ ሰዎች እንትን ረሱት፣ ይሄ ጨዋነታቸውን ረሱት ምናምን የሚል ያመጣብኛል እንጂ ለምሳሌ ከ2008 ጀምሮ እስከ 2010 ለምሳሌ የነበረውን ብናይ ኢቭን ከ2005 ጀምሮ ለምሳሌ መጀመሪያ እንደውም የድምጻችን ይሰማ እንቅስቃሴ ቀደም ነበር። የድምጻችን ይሰማ እንቅስቃሴ ምልክቶቹ ራሳቸው ምንድን ነበሩ ብለሽ ስታስቢ እጅን ማጣመር ነው። የሚወክሉን ሰዎች ታስረዋል እና እኛም አብረን ታስረናል ለማለት የተፈጠረ ነው። ይሄ እንደዛ ተነጋግረው የፈጠሩት ነው እና እነዛ እጆች ምንም የሰሩት ጥፋት የለም። ገባሽ? እንደዚህ ተነጋግረው አሳምነው። ስለዚህ ሁሉም ሰው እንደዛ ያደርጋል። እኔ እጄ የታዘብኳቸው አሉ። አርብ ቀን በቃ መስጊድ ተገናኝተን ከጁማ ስግደት በኋላ የሰባት ሰዓቱ ስግደት በኋላ እንደዚህ አይነት ፕሮቴስት እናደርጋለን ብለው ፕሮቴስቶቹን ፖሊስ የበተነበት ጊዜ አለ። ግን ምንም ያደረጉት ነገር የለም። መጀመሪያ ወረቀት ይዙ ነበር። ወረቀት መፈተሽ ተጀመረ። ወረቀቱ ራሱ አንቀጽ 27 ነበረ የሚለው የነበረው እና ይህንኛው የመንግስት በሃይማኖት ጉዳይ ጣልቃ አይግባ የሚል ተቃውሞ ነበር። እሱን እየፈተሹ ፖሊሶች ወደ መስጊድ ማስገባት ሲጀምሩ ደግሞ እንደዚህ የሚል ምልክት ፈጠሩ። ከዛ እንደዚህ እና አሁን ምንም ጉዳት አልደረሰም። ከዛ ኦሮሞ ፕሮቴስት ተጀመረ በ2008 የዛን ጊዜም አብዛኛው ምናልባት ትንሽዬ ነውጥ የነበረበት መቼ ነው? የኢሬቻው እልቂት ከተከሰተ በኋላ በነበሩት ጥቂት ወራት ነው፣ የአስቸኳይ ጊዜ አዋጁ እስኪታወጅ እንጂ ከዛ በፊት የነበረው በጣም ሰላማዊ፣ እጅግ ሰላማዊ የነበረ ወጣቶች በብዛት የሚሳተፉበት ከተማ ውስጥ እና የደረሰው ጉዳት ሁሉ ፖሊስ ኃይል በመጠቀሙ ምክንያት ጎንደርም ተደርጎ የነበረው ሐምሌ 2008 ላይ ተመሳሳይ በጣም ሰላማዊ ፖሊስ እስካልገባ ድረስ ከዛ በሳምንት ነው በ15ኛው ቀን ባህር ዳር የተደረገውን ፖሊስ ጣልቃ በመግባቱ ብቻ እንትን ያለ። ስለዚህ እንትኑ ምልሽ የመራው ኦርጋናይዜሽን ቢኖርም እንትን አላለም። ከዛ በኋላ ይመስለኛል ብዙ ጥያቄዎችና ከዛ ይሄ የለውጡ ወጀብ በአመፅ የፈለግነውን ማድረግ እንችላለን የሚል የልብ ልብን የሰጣቸው እና የተሳሳተ ግንዛቤ የሚያዳበሩ ሰዎች አሉ ይመስለኛል። ስለዚህ እና ያ ወደ እንደዚህ አይነት አመፆች ከዛ በኋላ እንግዲህ መጀመሪያ ላይም ማፈናቀሎች ነበሩ እኮ አይደለም? ገና ሚያዝያ 2010 ላይ
እስከ 3 ሚሊዮን ሚደርስ ሰው ተፈናቅሎ ነበር። እነዛ መፈናቀሎች የተከሰቱት በከፍተኛ አመጽ እና ብዙ ጥፋት ነው። የሲዳማ ውስጥ ሶማሊ እና አሁን በእስር ላይ የሚገኙት የቀድሞ የሶማሊ ፕሬዝዳንት ከመታሰራቸው ቀደም ብሎ በጣም በከፍተኛ አመጽ ሪጅሙን ወይም ፕሬዝዳንቱን ለመጠበቅ የተሞከረ ሙከራ አለ እና በየክልሉ ብዙ ብዙ አመጾች፣ ብዙ የደቡብ ፍርዶች እና ብዙ ነገሮች ተከስተዋል። በርግጥ በአንድ በኩል ካለፈው ቂም ቁርሾና ጭቆና ይሄ የታፈነው በኃይል ጸጥ ያለው ማጆሪቲ ድንገት ሲከፈትለት ይሄ እንትን ታፍኖ የቆየ ኃይል ድንገት ፈንድቶ ወጥቷል። የፖለቲካ ልምምዱም ያንሳል። በርግጥ ደፍረው የወጡት ሰዎች ኦሬዲ ሰላማዊ ትግሉ ይኖሩም፣ ግን ሌሎች ደግሞ ዝም ብለው የነበሩ ትንሽ በሩ ተከፍቷል ሲባል ያው ቅጥሩን ሰብረን ነው የምንወጣው ይላሉ እንዳለው ገጣሚው። እንደዛ ሆኖ ነው መሰለኝ በጣም ተቀባይነት የሌላቸው አመጾች ተበራክተዋል። ከባህላችንም ከበፊት ከነበረው ሰላማዊ ያልሆነ ትግል ወይም በሰላማዊ መንገድ ትግሎችን ማድረግ ያልተቻለው ለምንድን ነው? በተለይም ደግሞ የተቃውሞ እንቅስቃሴዎችን ስናነሳ በጣም በብዛት በወጣትነት እድሜ ክልል ውስጥ ያሉ ወጣቶች ተሳታፊ ይሆናሉ እና በእነዚህ በእንቅስቃሴዎች ውስጥ ምን ያክል የተቃውሞውን አላማ ግብ እና ምን ያክል ለሚደረጉት ነገሮች ምክንያታዊ ሆኖ ነው የሚደረጉት? ለምንድን ነው ሰላማዊ ትግልን ማድረግ ያልተቻለው? ምን ያክል ደግሞ ለምትቃወምበት ጊዜ፣ ለምትቃወምበት አላማ፣ ለምትቃወምበት ግብ እና ምክንያታዊ ነኝ ብሎ ምን ያክል ማገናዘብ ያስፈልጋል? በተለይም ደግሞ ወጣቶች ላይ ይሄ ነገር በስፋት ስላለ ማለት ነው። ይህን ሀሳብ እስኪ ናንሳ። ያው የተቃውሞ በጥቅሉ ሲታፈን ነበር። በነገራችን ላይ ሰላማዊ ተቃውሞዎችን ለማድረግ አንድም የሚያስፈልገው ሲቪል ማህበራት ናቸው እና የሲቪል ማህበር አዋጁ ራሱ ከተሻሻለ አንድ አመት ከምናምን ቢሆነው አንድ አመት ተኩል ገደማ ቢሆነው ነው ሲቪል ማህበራቱ መታፈናቸው፣ የፖለቲካ ድርጅቶች እንዲቀጭጩ መደረጋቸው ምናምን ለዚህ አሁን ላለንበት ሁኔታ እንትን ብሏል። እና የ2010 ለውጥ ራሱ ካመጡት ነገሮች አንዱ የነበረው ምንም ተጠሪ የሌለው እኮ ተቃውሞ ነበረ። ምንም እንኳን ሰላማዊ ቢሆኑም በአብዛኛው ተጠሪ የሌለው ተቃውሞ ነው። ምክንያቱም የተደራጁት ተቃውሞዎች በመታፈናቸው ምክንያት እንዲሁ ከህዝብ ውስጥ ብሶት የወለዳቸው ተቃውሞዎች ሞመንተም እያገኙ ነው የመጡት። ስለዚህ አሁን ያ የመደራጀት ባህል አለመኖሩ፣ ልክ ለምሳሌ የመደራጀት መብቶች በተወሰነ መልኩ ሲፈቀዱ ተደራጅቶ ጥያቄዎቻችንን እነዚህ ናቸው እና በዚህ መንገድ ነው የምንፈታው ብሎ የማለት ሀሳቡ በብዛት አልተከሰተላቸውም። ብዙ ስም ያላቸው የወጣቶች ቡድኖች አሉ አይደለም? እነዛ ቡድኖች አሁን በድርጅት መልኩ አልመጡ። ከዛ በፊት ግን በስማቸው በጣም ታውቆ ብዙ ተቃውሞችን መርተዋል፣ ምንም እንኳን ኢንፎርማል ቢሆኑ መደበኛ ድርጅቶች ባይሆኑ። እና ያ ራሱ የመደራጀት ባህል አለመኖሩ ያመጣው ነው። ስለ ሰላማዊ ትግልም በቂ እውቀት የለም። የዲሞክራሲ ባህላችን አልዳበረም። ዋናው ግን እዚህ ነገር ላይ በጣም መታሰብ ያለበት ዲሞክራሲ ነው አላማችን የሚሉ ቡድኖች ካሉ ከመንገዳቸው ዲሞክራሲ መንገድ ነው እንጂ መድረሻም አይደለም። ፍርዛት ማተር መንገድ ነው ማለት በዲሞክራሲያዊ መንገድ ጥያቄዎችን እየጠየቅሽ መልስ እያገኘሽ ወይም ችግሮችን በዲሞክራሲያዊ መንገድ እየፈታሽ ትሄጃለሽ እንጂ ዲሞክራሲ እንዲህ ሄደሽ ድርስ ብለሽ በቃ አሁን ዲሞክራሲ ላይ ደርሰናል ብለሽ የምትቆሚበት ኩርባ ወይም መዳረሻ ነገር አይደለም፣ መንገድ ነው። ስለዚህ በዲሞክራሲያዊ መንገድ የማይጓዝ ሰው ዲሞክራሲን ማምጣት አይችልም። ለዛ ነው አሁን ነውጥ አልባ ትግል ያስፈልጋል የሚባለው። ምክንያቱም ነውጥ አልባ ከሆንሽ አብዛኛዎቹን ነገሮች በንግግር በድርድር ነው ለመፍታት የምትሄጂው። ያ ደግሞ የዲሞክራሲ አንዱ ዋና መሰረት ነው። በማሳመን ይሄ ፖፑላር ሳፖርት ወይም ኮንሰንት ህዝባዊ ይሁንታ በማግኘት ነው ለማድረግ የምትሞክር ነው። ቀደም ብለን እንዳነሳ ነው እንግዲህ ተቃውሞ አይኖርም ማለታችን አይደለም። ተቃውሞ መኖር አለበት፣ ያስፈልጋልም። ነገር ግን እኔ ምንድነው የማስበው ተቃውሞዎች ሲኖሩ የተሻለ ነገር ለማምጣት ነው ብዬ አስባለሁኝ። የነበሩት ነገሮች እንዲስተካከሉ የተሻለ ነገር፣ የተሻለ ሀገር፣ የተሻለ ማህበረሰብ እንዲመጣ ነው ብዬ አስባለሁ እኔ በግሌ። እና የተለያዩ ተቃውሞ እንቅስቃሴዎች ይደረጋሉ እያስተዋልንም ነው ያለ ነው። እና ነገር ግን በምን አይነት መንገድ መሆን አለባቸው? ተቃውሞዎች በእንደዚህ አይነት መንገድ ቢሆኑ ጥሩ ነው የምትለው ሀሳብ ካለ፣ በተለይም ደግሞ ከወጣትነት እድሜ ጋር
ተያይዞ ሰላማዊ ያልሆኑ ትግሎች አሉና እንደዚህ አይነት ነገሮች ለመግባት አንዱ እንደምክናይት የሚጠቀሰው ትንሹም ነገር ቢሆን ከስሜታዊነት ጋር ተያይዞ የሚነሳ ሐሳብ አለና እንዴት ነው ሰላማዊ የሆነ ትግል ማካሄድ የሚቻለው ሰላማዊ ተቃውሞዎች እንዴት ነው ማድረግ የሚቻለው የሚለውን ሐሳብ እናንሳ። እንግዲህ በእኔ በጥቅሉ ስረዳው የኢትዮጵያ ችግር የዓለምም ችግር ሊባል ይችላል፣ ግን በአብዛኛው ኢትዮጵያ ውስጥ አሁን ወጣትም ይበዛል ምናምን የድህነትና ፕሮባብሊ የማህይምነት ችግር ነው ብዬ ነው በአብዛኛው። አንዳንድ ጊዜ አሁን ተቃውሞዎችም ሲነሱ ራሳቸው የሚጠቀሱት ችግሮች የአንድ መቶ ዓመትና የአንድ ሺህ ዓመት ችግሮች ናቸው። ከዛ ግን በአንድ ቀንና በአስር ቀን እንፈታቸዋለን ብሎ የማሰብ አዝማሚያ አለ። ችግራችን ይሄ ብቻ ነው ስለዚህ በቃ ለምሳሌ ችግራችን የመደብ ብቻ ነው፣ የመደብ የሀብት ልዩነት ነው። ስለዚህ የመደብ ሶሻሊዝም አይነት ነገር ምሳሌ የመደብ ጥያቄን የሚፈታ ርዕዮተ ዓለም ትጠቀሚና ከዛ በኋላ ሌላውን በሙሉ ትጨፈልቃል። ችግራችን የብሔር ብቻ ነው፣ ስለዚህ መደቡ ይረሳል ደግሞ ምናምን። ብዙ ድርብ ችግሮች ናቸው ያሉብን እና ሁሉንም ችግሮች እንዳሉብን ችግሮቹ ደግሞ የተፈጠሩት በአንድ ጀንበር በአንድ አመት በአስር አመት ምናምን ጊዜ አይደለም፣ ብዙ ጊዜ ሲከማቹ የቆዩ ናቸው። ማንም ማጂክ ፊክስ የለው፣ ማንም ሊያወራ ይችላል እንጂ ዛሬ በዚች መንገድ እንደዚህ አድርጌ ይፈታል። እነዚህን ነገሮች በመረዳት የአጭር ጊዜ መልስ የላቸው፣ የረዥም ጊዜ መልስ ነው የሚፈልጉት። ስለዚህ በረዥም ጊዜ ውስጥ እንዴት ነው ውጤት ማምጣት የሚችለው? መጀመሪያ የራሴን ንቃተ ህሊና ሳዳብር ነው። ግንዛቤ ሲያድግ ነው አብረውኝ ያሉት አብረውኝ የሚሰሩ ሰዎች ግንዛቤ ሲያድግ ነው። መማር አለብን፣ ማወቅ አለብን፣ መደራጀት አለብን። ከዛ በኋላ ነው ለለውጥ ማርች የምናደርገው ማለት ነው። ስለዚህ እኛም አባቶቻችንም ራሱ አልፈጠሩትም አብዛኞቹን ችግሮች። እናቶቻችን እንኳን የችግሮቹ ገፈት በአብዛኛው ቅማሾች ስለሆኑ ኤኒዌይ። ስለዚህ በአጭር ጊዜ ሶልቭ አደርጋለሁ ብሎ ማሰብ ነው አንዱ እና ችግሮቹም ዛሬ የመጡ የዛሬ ሰው ያመጣቸው ሁላ አድርጎ ማሰብ ነው መፍትሄውን ራሱ ችግር የሚያደርገው። መፍትሄ ተብሎ የሚታሰቡት ናቸው አሁን እየበጠበጡ ያሉት። ስለዚህ አንደኛ የራሳችንን እውቀት ማሳደግ እና ከዛ በኋላ መፍትሄዎቹ በረዥም ጊዜ እና ሁሉንም አካላት ባሳተፈ መልኩ የሚገኙ መሆኑን በመረዳት በዛ መልኩ ለመመለስ መሞከር ነው የሚያዋጣው። እና ተቃውሞ የማይቀር ነገር ነው። በቤተሰብ ውስጥም አለ፣ በማህበረሰብ ውስጥ አለ፣ በሀገር ውስጥ በክልል ውስጥ ወይም በመንግስት መሪዎች ዘንድም መሀላቸው ራሱ ተቃውሞ ሊኖር ይችላል። እንኳን በገዢዎችና ተገዢዎች መካከል፣ በገዢዎችና በተቃዋሚዎች መካከል ቀርቶ ማለት ነው። ስለዚህ ተቃውሞ ተፈጥሯዊ ነው። ነገር ግን ተቃውሟችንን የምንገልጽበት እና ከዛ ደግሞ የምንፈልገውን ነገር ብዙ ጊዜ ደግሞ ኢትዮጵያውያን የምናውቀው የማንፈልገውን ነገር ነው እንጂ ምንድን ነው የምንፈልገው? ይህንን አስወግደን ከዛ ምን እንተካለን የሚለው ኢትስ ኖት አባውት ሰው መቀያየር ወይም የሆነ ነገር አይደለም። የሆነ መፍትሄ መምጣት አለበት አይደለም? ስለዚህ ያንን ማወቅ ያስፈልጋል። ስለዚህ ብዙ ሰዎች ወደ አመፅ የሚገቡት አንድም ለማሰብ፣ ሁለትም በትዕግስት ያንን ውጤት ለማምጣት ለመታገል ቁርጠኝነቱ ዝግጅቱም ስለሌላቸው ችኩልነት ነው ማለት ነው። አንደኛ በትክክል የችግሩን መንስኤ ያውቁታል ብዬ አልገምትም ወደ ነውጥ የሚገቡ ሰዎች። እዛ ላይ ቁርጠኝነቱ ራሱ የላቸውም ረዥም ጊዜ ሰርቶ ውጤት ለማምጣት። ይልቁንም በችኩልነት አንዳንዴም ለከንቱ ውዳሴ እና ዝና በመሽቀዳደምም ጭምር ነው ብዙዎቹ ስህተቶች የሚሰሩት። ስቱዲያችን መጥተህ ሀሳብን ስላካፈልከን በጣም አመሰግናለሁኝ። እየተመለከታችሁን እየተከታተላችሁን ስለሆነ በጣም እናመሰግናለን። የተቃውሞ ንቅናቄና ሰላማዊ ትግል ላይ ባልደረባዬ ወንድወሰን አፈወርቅ ከፖለቲከኛውና ከመምህር ያሬድ አለማየሁ ጋር ቆይታ አድርጓል። እሱን ዝግጅት እንድትከታተሉ ጋብዛችኋለሁ። ሀያት ፈንታው ነበርኩ። አብራችሁን ቆዩ አሁንም።